ዋስ ግሪቲዩብ እንደናችሁ አለ ነው በጣም ደህና ነኝ ሶ የዛሬው ቪዲዮአችን የሚሆነው እንደተለመደው ሪአክሽን ቪዲዮ ነው እና ሪአክት እናረጋው ሙዚክ ቪዲዮ ነው የሚሆነው ሳሙን ትሬንድ የሆነ ዳንስ አይቺ እና ስሳሙን ስለተመቸኝ ከእናንተ ጋር ሪአክት ለምን አናረግበት ብዬ አሰብኩ ሶ ወሪ ሳላብዛባችሁ ቀጥታ ወደ ቪዲዮው እንግባ ማለት ነው ኦኬ ከስቱዲዮ ሰርቲ ጋይስ የስቱዲዮ ሰርቲ ላይ የሚሰሩ ሙዚኮችን በተለይ የኛ ጀነሬሽን አይነት የሚወዱ አይነት ነውና እኔ ሰጀስት አደርጋችኋለሁ ብሰሙት ያው ደስ ይላል እኔ ስለሰማዋችሁ ነው ሌሪክሲን ሜሎዲ ራሱ ነው ማለት ነው ደስ የሚለው ነገር ትንሽ ዩኒክ ነገር ነው ክሊፑ ገና ሲጀምር ብዙ ሙዚክ ቪዲዮ ላይ ዛፋኙ ነው መናገኘውና ይሄ ደግሞ ዳንሰኛው ነው ኦኬ ስካውን ዛፋኙ የለም ማለት ነው ዋው በጣም የሚገርም ነው ስካውን ዘፋኙን አላየነው እና ግን እዚህ ላይ የሚለው ኦፊሻል ቪዲዮ ነው የሚለው ሶ ከነሱ ነው ኦሪጅናል ቪዲዮ ነው ግን ዘፋኙ ስካውን የለም ግን ዘፈኑ አሪፍ ነው እንስማው እስኪ ቦቶ ምናም ካለሪንጉ ምናም ዋው ደስ ይላል በጣም ቀረጻው ምናም ትራንዚሽኑ ራሱ እዛው አንድ ቦታ ውስጥ ሆኖ አሪፍ ነው ስቲል ናው ዳንሰኞች ብቻ ነው ያያየን ያለ ነው ትንሽ ነበሩ ያበዙ ምናምን መጡ እና እሱ ሳይሆን ዋናው ነገሩ ቀረጻው አሪፍ ነው አንድ ቦታ ላይ ትራንዚሽኑ ምናምን አሪፍ ነው ከአንድ ቦታ ወደ አንድ ቦታ ሲሄዱ ሙቭ ሲያደርጉ ካሜራ ትራንዚሽኑ ኤዲቲንጉ ብቻ እስካሁን አሪፍ ነው ደስ ይላል ኦኬ ቦታው በጣም ነው የሚያምር ዋው አሪፍ ነው ዋው ባይ ዘ ዌይ እኔ ይሄንን ሙዚክ ብቻ መርጫ ሰማችሁ እንጂ አልበም ድሮፕ አድርጓል መሰለኝ ነው ግን ቼክ አድርጉ እና እኔም ቼክ ሳደርግ አንድ ሁለት ሶስት ዘፈን የራሱን ስራዎች አግኝቻለሁ እና እዛው ስቱዲዮ ሰርቲ ላይ ደስ ይላል ብቻ ስቲል ናው ዘፋኝ የለም ግን ዩኒክ ነው ሲሪየስሊ ሳናው አለቀ ማለት ነው ዘፋኙ ሶ
ስቱዲዮ ሳርቲ ነው እንደምትመለከቱት ሎጎአቸው ይሄን ይመስላል ጋብታችሁ ቼክ አድርጉ በጣም ይገራርሙ ሙዚክ ነው የሚሰሩት እና እኔ ተመስጦኛል ስለተመቸኝ ነው ከእናንተ ጋር ያክት ላረግ ያሰብኩት ለዛሬው ቪዲዮአችን ይሄ ነበር በሌላ ቪዲዮ እስክንገናኝ ድረስ ሰብስክራይብ ላይክ ሼር በማድረግ ፋሚሊ እንድትሆኑ እየጠየኩኝ ነው